ኢትዮጵያ ህዝቦች ትግል እየተመታ የደርግ ወነተኛ ገጽታም ይበልጥ ገሃድ እየወጣ ሲመጣ በህዝቡ ዘንድ አመኔታ አናጣ። ስለዚህም የተለያዩ የህብረተሰቡን ክፍሎች በመውቀስ ስተቱን ለማዞር ጥረት አደረገ። በኃይል ስልጣን የጨበጠው ወታደራዊ ቡድን የህዝቡ አመጽ ሲያይል ሲጠቀምበት የነበረው የማስመሰል ዘዴም እየከሸፈበት መጣ። ይህም ሁኔታ ደርግ በተለያዩ መድረኮች ሲያስተጋባቸው በነበሩና እርስ በርስ በሚጋጩ ሐሳቦች እውነትነት በሌላቸው መንገዶች ሲገለጹ ቆይተዋል። መሪዎቹ ፊትም በንቀት በኋላም በመደናገጥ ከወጣቱ፣ ከገበሬው፣ ከወታደሮች፣ ከሰራተኛው በአጠቃላይ ከኢትዮጵያ ህዝብ ጋር ተጣልተው ከሰውታል፣ ዘልፈውታል፣ ሰድበውታል። የግንቦት 20ን በዓል አስመልክተን ይህንን ዝግጅት ስናጠናቅር የጉዳዩ ባለቤት የሆነው ህዝብ ስለ እሱ የሚባለውና እሱ የሚኖረው ምን ያህል የተራራቀ እንደነበረ ለማሳየት ይረዳ ዘንድ ወደ ኋላ መለስ ብለን ለማስታወስ እንሞክራለን። ሁሉም አክራፊ፣ ሁሉም ነጻ አውጭ ነኝ ባይ፣ ሁሉም ተሳዳቢና ተቺ፣ ወርቅ ቢያነጥፉለት ፋንድያ ነው የሚል፣ ምን አደረጋችሁልኝ እንጂ እኔ ምን አደረኩ የማይለው ቁጥር ጥቂት ባልሆነበት ሁኔታ ውስጥ ምን ተአምር እንድንሰራ ይጠበቅብናል? እኔ በበኩሌ እኔ ብሎ መናገር ልምዴ እንዳልሆነና እንደማልወደም ታውቃላችሁ። በዚህ የታሪክ አጋጣሚ በኢትዮጵያ ህዝብ ፍላጎትና ፈቃድ በተሰጠኝ ኃላፊነት እና በጣለብኝ እምነትና አደራ ለእናት ሀገሬና ወገኔ ካለኝ ጥልቅ ፍቅር ምን አስተዋጽኦ አደርጋለሁ በሚል እንጂ ከዚህ በተረፈ ቅንጣት ታህል ደግማለሁኝ ቅጣት ታህል የስልጣን ጥማትና ምኞት የለኝም። አንድ ፓርቲ የኦፖዚሽን ፓርቲ ጋብዛል እንዴ? የኦፖዚሽን ፓርቲ አደረጃል እንዴ? እኛ አገራችን ውስጥ ካለው የአንድነትና የመገንጠል ጥያቄ አንጻር ወደፊት ለሰላም ኮንዲሽን ሁኔታዎችን የሚያመቻች ቢሆን ይህንንም አይነት ነገር ለዚህ እስካገለገለና ምናልባት ይሄ የሰላም ፋክተር ሆኖ እስከተገኘ ድረስ ኢንዲኬተር ሆኖ ይቅረብ የሚል ነገር ነው እንጂ አንተ በተረጎምከው ነገር አይደለም፣ አይነት አይደለም። ተሰማ ይሄን እንትን ግብዣ የለም። ከሁሉ በፊት ግን እኛ አሁን ኢሰፓ ራሱን ስሙን በመለወጥና ማህበራዊ ቤዙን እንትን በማስፋት ነገር ግን የፓርቲ ሞኖፖሊ ነው የሚያራምደው የሚል አይነት ስም ላለማግኘት የምንጫወተው ስልት ነው እንጂ ግብዣ አይደለም። ግብዣ የለም። የህብረተሰብ አመራር ይቀበላል፣ ያዳምጣል። በእውነቱ በማህበራዊ ንቃተ ህሊናውም እንደው እንዲህም የምናቅም አይደለም። ያለውም ግንዛቤ እና የማስተዋልም ችሎታ ትልቁ ጥያቄ አመራር ይጠይቃል። እና ለዚህ ለምንለው አላማ በእውነት ሌት ተቀን ከሰራን እና እንደው እዚህ ቤት እንደምንናገረው ባለንበት ክልል ሁሉ ይህን ህብረተሰብ ይህንን ካስጨነብ ካስጨበጥ ነው እና እንደተባለው የእሱን ኮንፊደንስ
ካገኘንና እነኚህን የተባሉት ለዚህ መሰረታዊ ጉዳይና ፋክተር ናቸው የተባሉት ነገር በስተገባ ከተተረጎም ዋይ ኖት ለምን አይከተለንም? ምን ምርጫ አለው? ዛሬ በእውነቱ ብንጮህ ቀርቶ እኮ ቂጡን ብንወጋው እኮ የሚንቀሳቀሰው እኮ እየጠፋ ነው እኮ። በጥይትና በዱላ በስንት ጩኸትና ሁካታ ለቅሶ አይደለም እንዴ የሚወጣው ሰው? አይደለም ወይ? ከመኪና እየወረደ ገና ጦር ሜዳ ሄጄ ጥይት ይገለኛል ብሎ በማሰብ ነፍስ ለማዳን ሌላ ነገር ነው። በራሱ እየወረደ ሲያበቃ በመኪና መንገድ ላይ የሚሞት ሰው ነው የሚላክልን። በጠቅላላውም ባይሆን ባመዛኙ መጀመሪያ ነገር ከተሰበሰበበት ማዕከል ይሸሻል። ከዛ በመንገድ ላይ ይሸሻል። ከዛ ከማሰልጠኛ ይሸሻል። ከዛ ከጦር ግንባር ይሸሻል። ምን እናድርግ? እንዴት እናድርግ? ያላለው ነገር የለም። ስለመደበኛውም ሰራዊትም እንደዚሁ ተነጋገን ተማምነን ህግ አውጥተናል። ህገ መንግስት አውጥተናል። በቀደም የተወሰነውን ህዝቡን ወክሎ ሸንጎ የሰጠውን መመሪያ ተግባራዊ ለማድረግ አልቻልን። ዘማቹስ ምን ይላል? የሚሊተሪ ቢሮክራሲ አልቻልንም ልንወጣበት አልቻልንም። አንድ ወታደር መብቱን ለማስፈጸም አልቻልንም። ብንጠይቁ የሀገሪቱ ተጨባጭ ሁኔታ ነው። ሀገሪቱ ያላት ነው ይባላል። ግን ሀገራችን ኢትዮጵያ ድሃ ቢትሆንም ያላት የኢኮኖሚ ሁኔታ ለሰራዊቷ ታቀርባለች። ህርግ ድሃ ናት። ካላት ሁኔታ ለሰራዊቷ በቂ ያላት ሁሉ እንዲቀርብለት ትፈልጋለች። እኛም ከሀገሪቱ ተጨባጭ ኢኮኖሚ ውጪ እንዲቀርብልን አንፈልግም። ግን ምንም ሀገሪቱ በምታቀርበው አኳያ እንዲቀርብልን አልተቻለም። ለምሳሌ እኔ ሁለት ዓመቴ ነው ፋቲክ ካገኘው ፋቲክ ጥልፌ ነው የሚለብሰው። ይሄ ለብሼ ይሄን ይለብሳለሁ። ሲቪል እንዳለብስ ወታደር ነኝ አይፈቀድልኝም። ከስር ከላይ ከለቴራ ከለበስኩ ግን ጥልገጥ ይባላል። ስለዚህ ልንወጣበት አልተቻለም። ይሄ ወታደር በአጠቃላይ የሚተው ሱሪን ጥፎ ነው የሚለብሰው፣ ፋቲክ ጥፎ ነው የሚለብሰው። ባጀት አልተገኘም፣ ጫማ የለም፣ ልብስ የለም። ይሄ ስንጠይቅ የተጨባጭ የሀገሪቱ ተጨባጭ ሁኔታ ነው ይባላል። እንዴት ነው ይሄ የበላይ አካል ቢያውቃል ይሄ ሁኔታ ይባላል። በጣም ችግር አለብን እዚህ ውስጥ። በሌላ መልኩ ደግሞ ቤተሰቦቻችን ከዛ ከወለጋ ከፋ ከኢሉባቦር ይመጣሉ። ልጆቻችሁ 6 ዓመት 4 ዓመት በረሃ ይቀመጣሉ። እነዛ ልጆቻችሁ ለማየት ያላችሁ በሬም ሆነ ላምም ሆነ ሽጦ በትራንስፖርት ይመጣሉ። ልጆቻችሁ በወቅቱ ሊያገኙ አልቻሉም። እኛ ያለን ጦር ሜዳ ነው። ከዛ ልንመጣ 3-4 ወር እንፈጃለን። ቤተሰቦቻችን በቀሪ ክፍሎች በራብ ይሰቃያሉ። ይሄ ልንወጣበት አልቻለም። ግን አንድ ኦፊሰር እናቱ ወይ ልጁ ሲመጣ በ10 ደቂቃ ነበ 20 ደቂቃ ውስጥ በቴሌግራም ተደርጎ ልመጦ አነጋግሮ ማንኛውም ቤተሰቡን ሸኝቶ ሊሄድ ይችላል። ይሄ ሁኔታ አንድ ወታደር ከዛ ፍቃድ አግኝቶ በሚመጣበት ጊዜ እዚህ ቤተሰቡን በዚህ በአስመራ ኑሮ ውድነት ሊያስተዳድራቸው ወይም ደግሞ በወቅቱ ሊሸኝ አልቻለም። ትራንስፖርት ሊገኝ አልተቻለም። ከዛ ሁሉ በሚያገኘው ደሞዙ ቤተሰቦቹን 4-5 ቀን ማሳደር አልተቻለም። እውነቱ ለኢትዮጵያ ገበሬዎች ራሱም ከራሱም መደብ የወጣውም ሆነ ይህ ሰራዊትና አቤታውያን በጥይት አልተደበደብንም፣ አልተረሸንም፣ አልሞትንም። ወጣቶቹ በእድገት በብረት ዘመቻ የመሬት ከበርቴዎች ቤት እየቆለፉ በሳት አላጋዩቸውም። ይሄ የ10 ዓመትና 9 ዓመትን ትዝታ ነው። እዚህ መካከላችን የገበሬ መደቦች አሉ፣ ይህን ሁኔታ እለት በእለት የሚመለከቱ የሚታገሉም የሚታዘቡ። ግን ማን ነው የሚወጋን? እውነቱን ለመናገር ከየት የሚምጣ ከየት ገበሬ ገብቶት ነው? አውቀውት ነው? በድለ ነው? ነው ማህበራዊ ንቃተ ህሊናው ነው? ወይም ደግሞ አርቆት የዘላቂ ጥቅሙን ለማየት ሳይሆን ወያኔ እየመጣ ሲያበቃ በደካማ ጎኑና በንቃተ ህሊናው የሚኮረክረው ትንሽ ነገር? ግብር አትከፍልም? የእህል ሸመታ ገበያ በአንተ አካባቢ አይደርስም? ልጅህ እንደተባለው ለህዝባዊ ሰራዊት ወይም ለመደበኛ ሰራዊት አይመለመልም?
በመንደር አትሰበሰብ ወዘተርፈ እንኳን ተርቶ ተርቶ አልቀም ነው ብሎ በረማ ያዘልቀው ነው ላይዳው እንደተሾመ መስሩ ጎታ እንደገባ ሀብቱ እንዳለ ነው ጥለነ መጣ በምንድና 16 17 ሆኖ በማፈን በማነቅ ነው እንደዚህ ታንቀል ስለዚህ ታንቀል ነው መጣ እና ከዛ ጀምሮ ታውን ድረስ ይሄ ምንም ይሄ መታውት ይሄ ምንም አይታየም ነበር አንድ ደርዞን ብቻ ነው ተከትሎ ነው መጣ ተደብረ ማርቆስ እዚህ ቀደም ብሎ በ77 ከማቶችን እዚህ ላይ እዚህ ቦታ ላይ እነሱን አገኘን ጊዜና ጌታ አልሐምዱሊላህ ረብ አለሚን ተዋለው እንዲህ ብለንም በአውቶቡስ ውስጥ ስንመጣ ጫካው እንዲህ አይታይም እንዲህ ተላልፉ ይህን ኩላ በጀገራና በንትንም መንጥረን ነው አርሰን ነው አልሐምዱሊላህ እንኳን መብት አግኝተን ለመጠየቅ የቻል አመሰግናለሁ ጌታ በጣም አርግ እንዲሁም ለመጠየቅ መብት አግኝተን እንዲህም ያለ ጌታ መንጣቱን በጣም አመሰግናለሁ እንደ እውነት የሆነ እንዳንዳንዱ አፍሪካ ወይም ደግሞ ታዳጊ ሀገሮች እኮ ታሪክ አጋጣሚም ሆነ በልዩ ልዩ ምክንያት እዚህ ደረጃ ለደረሰ የህብረተሰብ ክፍል የሚበጀው ይህንኑ ድሃ መሰራተኛና ገበሬ እየበዘበዙ እንዳንዳንዶቹ አውሮፓ ቤት መስራት ይቻላል በእጅ በአንገት አልማዝ ማጥለቅ ይቻላል ሁሉን ነገር ማድረግ ይቻላል ችግር የለም እንደዚ አይነት ከሆነ ዴሞክራሲና የህዝብ እድገት የሚፈለገው ይሄ አላማ እኮ ለህዝብ በመቆሙ ምክንያት ነው የሚወጋው የሚገርመኝ ግን ሌሎቹ የዚህ ተጸራሪ ቢወጉት ምንም አይደለም ግን ተጠቃሚው የሆነው መሬት ለራሹ የተባለ ኢትዮጵያ ወጣት የተቃጠለበት የሞተበት ይሄ ሰራዊት እንደ ቅጠል የረገፈበት ኮዝ ተመልሶ በበሬ በገበሬ ሲወጋ ነው የሚያሳዝነው 8 ቀን ብቻ ደሞ በሰማይ ቤት መላእክት መድረቁ አይቀርም 8 ቀን ርፈት ሰጥቷል ከዛ ጀምሮት አለ ታለው ህዝብ እዚህ ታገኛት ህዝብ ይበልጣል አንዱን ማባንዱ ላይ አንዱን ማንዱ ላይ አማራ እስላሙን አንድ ላይ ቀብረ ነው የቦታው ሁኔታ እስላምና አማራውን አንድ ላይ አነባብረን ቀብረ ወደው እንደመጣ ጠረገው ጠረገ ከዛ ጀምሮ ታን ድረስ ያድግ ተመጣ ድረስ ያለው ሁኔታ ለወርጨው እንኳን ሴቶቻችን ውሃ አድርገው እዚች ወደዚህ ወደ አካባቢ መንገድ ላውራ ጎዳና ሊሸጡ ያሉ እንደሆነ ሂዲያን ጠበሽመል በሽመል ያስቆመደ አንተ ሶስቱ ነው እኛን ቀምቶ ይዞ መጣ ካድሪ አላፈራርደን ካድሪን ኩኔታ አፈራርደን እንጂ ከዛ ጀምሮ ታውን ድረስ የወርሻ ላይ ትንቀጠቀጥ ሊቀመንበር የመንደር ሊቀመንበር አብሮን ተሳብሮ የመጣው ሊቀመንበር እሱ ያላቸውን ለበሳልኒ ስራ የከተታቸውን እነዛ እሱ ማጠራቀመውን በቦታ ልካ አጠራቀመውን ገንዘብ ይዞ ሄደ ገበሬው እዚሁ ሆነ ያላገኘ ገበሬ አራሹ ነው የቀረ እዚሁ ነጥፎ ቀረ ይኸው ወብ አርግዞ ዛሬ በቤት ብትገቡ እኮ ልክስክስ ነው እመምተኛው አርተን በሳሊኔ እጅ ይሆናል በግብርና እጅ ይሆናል ያንም በሸንከሎ እንኳን እናገኝም በጣሳ እንኳን እናገኝም በቆርቆሮ ለአምስት ቤተሰብ አምስት ቆርቆሮ ለስድስት ቤተሰብ ስድስት ቆርቆሮ ለሶስት ሶስት ያችን እያተናተን ትናለቅስ ትናለቅስ ደግሞ ጭቁንም የማጣ ጌታ ደግሞ ኢህአዴግን አመጣ መሰል ወን ህዝቡን መምራት ቀርቶ እኛ ይሄንን ህዝብ እናቀዋለን የሚል ጥያቄ አድርጎናል ህዝቡስ በእውነቱ እኛን ያውቀናል በውል የሚልም ጥያቄ አሳድሮብናል ወን ህዝቡ ራሱ የሚፈልገውን ያውቃል ወይ የሚለውም ጥያቄ አድርጎናል ራሱንስ ይገልጻል ወይ? ራሱንስ በትክክል ይገልጻል ወይ? የሚሉት ጥያቄዎች በአጠቃላይ እንቅልፍ ነስተውናል።
አንድም ነገር እንደሆነቱ በስውር እንደ ማንም ሳቀው ይደረጋል የሚባለው ነገር እንዳታለለን። ያንዳንዳችሁ ያላችሁን ቤት አይነቱን ስታንዳርዱን ዋጋውን ከባንክ ምትወስዱትን ምትኖሩትን ህይወት ምትሄዱበትን መኪና የምትተማመኑበትን የህዝብ ብታምኑ ባታምኑ በሚገባ ያውቃል። ምንም ያህል ምንም ብንመጻደቅና ከሌለን ብንል በአደባባይ እንደው እንዲህ አድርጎ ያቀናል። ይሄንን እመኑ። ይሄ እስከሆነ ድረስ በዚህ መመዘኛው ነው የህዝብ የሚያስቀምጠንና የሚያምነን ወይም ደግሞ የሚጥላን። ኮኖኮ እዚህ ተቀምጣችሁት እነዚህ ያላችሁት እኮ በተረፈ ምን እንደምትሰሩልን? ለምንድነው ይሄንን ያህል ኦቨርሄድ ኮስት እና እናል ገንዘብ የምናመክነው? በእውነቱ ግብር ለመሰብሰብ ከሆነ የትላንቱን ያህል ሰው እና ስታፍ በቂ ነው። ይሄ ሁሉ እኮ ስራ እኮ እንዲሰራ ነው እዚህ እኮ በእናንተ ኢኒሼቲቭ በእናንተ ኃላፊነት እና በዚህ ሁሉ ባለሙያ ይሄንን ኃላፊነት እንገነዘባለን ወይ? ያለው ሰው ይሄንን ነገር ከመስራት በላይ ነው። ሊስታችን ደሞዛቸው ሙያቸው ይሄ ካቅማቸው በታች ነው። ይሄ አሁን የሚጠይቀው ስራ ሁሉ እዚህ ያሉት ሰዎች ይሄን እንዲሰሩ ነው የተቀመጡት። ከዚህ በእውነቱ ካቅማቸው በላይ ምንም ዴማንድ አላደረግንም። ምንም የሚገባኝና ማቆናል። የሚገርማችሁ ነገር እናንተም ብቻ አይደለም እኛ የምናየው፣ እየተዘዋወርን ስናበቃ እናያለን። አንዳንድ የስራ ሰዎችና የፈጠራ ሰዎችና ግፊት የሚሰጡ ሰዎች ባሉበት አካባቢ ምን ተአምር እንደሚሰራ እናያለን። አንዳንድ ቦታ በተኙ ሰዎች መካከል ደግሞ ምን እንደሚሰራ እናያለን። ስንት ነገር እንታዘባለን። እና ይሄ አሁን የሚባለው ነገር ሁሉ እኔ በእውነቱ ብርታትን አይደለም የሚያሳይ ድክመትን ነው። 70,000 ምናምን ነው በአይነት ነገር ነበር ሪፖርት የተሰጠን። ሰፋሪ 8,000 ወደ ሱዳን ነው ሄዱት። እነት ወሎ እና ትግሬ ነው ሄዱት ነኝ ሰዎች። እንዴት ይሄ ሊሆን ይችላል? በግዳጅ በገበሬ ማመር እየተነቅን በማስጨነቅ እየታዝን መጣል መጣን። ከዚህ ላይ ሰፈርን። ይሄ ሰማው አይታይም ነበር በሙሉ በቅርቃህም በዛፍም አይታይም ነበር። ያን እያጠዳን አጥሉ እየተባልን በጭንቅ እየተያዝን በሽመል እየተመታን በተሰቦቻችን 6 ሆኖ የመጣው አንድ ይቀራል፣ 3 ሆኖ የመጣው አንድ ይቀራል። እየሞቱ በመን በወባ በሁሉ እየሞቱ እናን እየቀበርን ተራፎቹን ግማሾቹን ልጆቻችንን ለወታደርነት አንጡ ተራፎቹን ደግሞ ነው ስራውጡ በሽመል ሴቶቻችንን እየተቀማን እያለቀስን እናት በልጇ እያለቀሰኝ እኛም በሚስቶቻችን እያለቀስን እየተሰቃየን አያልፍልን በልተን አንጠግብ። የቀለቡ ጉዳይ እንማስና ለለቀን በብርጭቆ በጣሳ የሚባል ነገር እንደው ምን ሰጠው አንድ ቀን 15 ቀን ያረጋታል አንድ ቀን 8 ቀን ያችኑ ሹሉ አርገን አሽቦ በተዛቹ አንተ ጀንሳ ያለ በርበሬ ሳናቅ ሌላም መባያ አንውቅ ወቀሎ ብቻ ወቀሎን በወቀሉ ነው ምን በላ የጤና አገልግሎት ይሰጥ እንጂ እኛ በጧት ጉራ ለሊት ጉራ ይዘን እንደሆነ ምናልባት እኛ ታንተሐከም እኛ ጉራ ያዝነው ሰው ታንተሐከም ነጭ ለብሶ መጡ ነው ጉራ በቀደም የሚያክምበት ሐኪሙ እኛማ ተመለስ የለም አሁን ሰዓት ደርሷል ዘጋ በዛ ላይ ብዙ ህዝብ አልቋል። ከየትኛውም እንደው እኔ ነኝ ከሚል መንግስት አስተዳደርና ህገ መንግስት ጋር ብናመዛዝነው በማንኛውም መመዘኛ እጅግ ህዝባዊና ዴሞክራሲያዊና ፕሮግረሲቭ ነው። አብ
አብዛኛው ህዝብ የሚፋጀውና የሚጋደለው ይሄንን አይነቱን መብት ለመከራጀት ነው። ይሄን ተከራጀን። አራተኛው ችግራችን ፍትህና አስተዳደራዊ መጓደል። በአካባቢያችንን ፍትህና አስተዳደራዊ ጉድለት የሚያንጸባርቀው ጓድ ፕሬዝዳንት መደብ ትግል ውስጥ እየተፈተነን ያለን ሰዎች ነን። አይቶ ያልቀመሰ ሊሰማው አይችልም። በወንብድና ውስጥ ያሉ አሉ፣ ኦፍ ኮርስ አሉ። እኛም ራሳችንን እንዋጋቸዋለን። እጁን ከሰጠ ከተያዘ፣ በጥርጣሬ ደግሞ እዚህ ውስጥ ካሉ ከተያዙ፣ ማስረጃ ከተገኘባት ፍርድ መስጠት ያለ ነው፣ በህግ ነው። አምስት ዓመት ሙሉ ያለ ፍርድ ጉድጓድ ውስጥ ያሉ አሁን መቱ ወይኔ ቤት ከርቸለ ፍርድ ለምን አይሰጥም? ይህ የፍርድ የፍትህ መጓደል አይደለም እንዴ? ሰብአዊ ስራዎች ያጡ ሀገሮች አንዱ ኢትዮጵያ ነው ብሎ በተለያዩ ዜና ማሰረጫ ጣቢያዎች እኮ የሚወራ በእርሶ አመራር ላይ እንዲህ ጫና ያደረጉ የሚመስል እኮ እንዲህ አይነት አሰራሮች እኛ ስናድር ከስር እያየለ የእርሶ ስም ነው የሚነሳ መጨረሻ ላይ አሉ። አሁን ፍርድ መስጠት አይገባም? ጥፋተኛው ነው ማስረጃ ይገባል። ጓድ ፕሬዚዳንት መሰለኛል፣ ይሄ ዲሞክራሲያዊ ውይይት መሰለኛል። አንድ በጣም ሌላም መጠቆም የሚፈልገው ጉዳይ አለ። ጓድ ሜጀር ጀነራል ዘለቀ እዚህ አዳራሽ ውስጥ ስብሰባ ሰጥቶን፣ እርሶ ከሰጡት የተለየ አይነት ዲሞክራሲያዊ ስብሰባ እየሰፈነበት አይደለም። ትክክለኛ ዲሞክራሲ የሰፈነበት ስብሰባ ነበረ። የተናገሩውን ጓድ ጀነራል ቢያዩ የለም ያልታወቀ እስር ቤት ነው አሉ ተናግሮ በእሳቸው ፊት። እና በዚህ ሁኔታ ነው ችግር፣ በፊት በኩል የተጓደለ ችግሮች አሉ። ይሄ እያየለ ሲሄድም ፍርድ ይሰጠን። አንድ ሰው በሚያጠፋበት ጊዜ ፍርዱ እንደ አሰጣቱ ፍርዱን መስጠት ይገባዋል። እና በአጠቃላይ የስደተኞች ጉዳይ ቢመለከት ድግግሞ ስለማያስፈልግ ባለፈው አልቋል። ችግርም በጣም ያየለ ችግር ይሄኛ ችግር ነው፣ እዚህ የተከሰተ ችግር ነው። ከውጭ የመጣ ችግር አይደለም። ስደተኞችም አይደሉም እንፈርድባቸዋለን እንጂ ስደተኞች ችግር ነው ብለን አይደሉም። እኛ የጎታጎትነት ችግር ነው። ከቅድሞ አገላለሰ ይልስ በራሳችን አንድነታችን አለማቀናጀት የተነሳ አንደኛው ለማጠቃት የተደረገ ዘዴ ነው። በጣም የሚያዘጋነን ጉዳይ ነበረ። ህፃን ልጅ እንዲህ ያቀፋ በጥይትና በእሳት ተጋይታ የተገኘ ፎቶ አለ። ምንም በቃ ገዳም የገባ አሮጊት ተወስዶ በግብረ ስጋ ግንኙነት እዛ ታስሮ እስር ቤት ሞተ። ተፈራረቁበት። ወንድ ተይዘው ሚስቱን እዚህ ግብረ ስጋ ግንኙነት እየተካሄደ ታስረው እያየ ባይኑ አልቋል። አለቆቻችን ምን እርምጃ ወሰዱ? መውሰድ የለባችሁም። ቢገናኙ በዛ ሰዓትና ወቅት ከዚህ ከዶክተር ጆን ተወካዮች ቢገናኙ ያንን መብት ወዲያውኑ ሊያጠፉ አይችሉም። ንጉሴ ፓንታ ነው የመጣው ከወለጋ። ችግሮቻችን እያዩል በሀገራችን እንዲህ አይነት ሰቀቀ እንዲሆኑ ሲፈጽም ምን ይሰማናል? እጅግ በጣም ደስ ማለ ኢሊናችንን እንደው ያቀውሰናል። ጥረታችንን በመንግስታችን ስለምናመን መንግስታችንን ይጨርስልናል ብለን ነው። እንዲህ አይነት ኢሰብአዊ ድርጊት ሲፈጽም ዝም አልለውም። በኢትዮጵያዊነት እንዲህ አይነት አትንኩኝ ባይነት እኮ ተፋልሷል። አሁን ታዲያ እንግዶቻችን ናቸው፣ መንግስቱን የኛ መንግስት እርምጃ ይወሰድበት ብለን ዝም አልነው። እርሶ ቃል ገብቶልናል። በዛም አሁንም እጅግ በጣም አመሰግኖታል። መልስ ተሰጠኛል። ቅድም ነገሩ ብቻ ለማስታወስ ነው እንጂ እኛ ችግሮች ይህን ናቸው። እነኚህ ስደተኞች መልሶ መላልሶ ሁሉም ይናገራል። ስደተኞቹም ማን ነው የሚቆጣጠራቸው? መንግስቱ ኃይለማርያም ወይስ እናንተ?
እንዴ? የኢትዮጵያ ሰራተኞች ፓርቲ ፕሮግራም በማንኛውም የፖለቲካ ማሰልጠኛ ኢንስቲትዩት ውስጥ በአፍሪካ የመጀመሪያ ፕሮግራም፣ ፍጹም የሆነ ሳይንሳዊ ፕሮግራም፣ ምናልባትም በጥቁሩ ዓለም አብዮት ስር ሰዶ ያፈራ እንደሆነ ኢትዮጵያ የዚህ መለኪያ ናት ተብሎ እንዳልተባለ ሁሉ ከሞስኮ ነው። እነኚህ ኮንሰርቫቲቮች የማይለወጡ ኋላ ቀሮች የባራክ ሶሻል የሚያካሄዱ ሰዎች እየተባለ ሲያበቃ የፕሮፓጋንዳ መድፍና ናዳ ይወርድብን የነበረው። በተረፈ ግን ማክሮፉ፣ መኮራረፉ፣ መራራቁ ምን ማለቱ በእውነቱ አሁንም እንደተባለው የንቃት ጉዳይ ካልሆነ በስተቀረ አንዳችሁም ከኃላፊነት የምታመልጡ ሰዎች ያላቸው አይመስለኝም። መንግስቱ ኃይለማርያም የኢትዮጵያን ሰላም አደርጋለሁ ብሎ አስመስሎ ገብቶ ሲያበቃ ከእናታቸው ቤት ከእናቱ ማጀት ከአባቱ ማጀት ቤት እየቆረቆረ እያወጣ በገመድ እያሰረ ሽንጡን እያዞረ ከሽንጡ ላይ ወረቀት እየጻፈ በጥይት ቀይ ሽብር ሲመታ ነበረ እንጂ የአገሪቱ ኢኮኖሚዋን የጠበቀላት የለም። ገንዘባችንን በዝብዞ ህብረተሰባችንን ገሎ ልጆቻችንን ነሽሮ የሄደ ነው። የሚያስፈልገውን መሰረት ጥለን ቴክኖሎጂውን ዘርግተን ማምረት ጀምረናል። በዜና ሰምታችሁ እንደሆነ የጋፋት ኢንጂነሪንግ ኢንዱስትሪ ባለፈው ዓመት ተከፍቷል። በቅርብ ጊዜ ውስጥ ደግሞ የፓተክ ኢንጂነሪንግ ኢንዱስትሪ በቅርብ ጊዜ ውስጥ ይከፈታል። ይሄ በመሳሪያ በኩል ከነፍስ ወከፍ ወታደር ጠመንጃ ጀምሮ የተለያዩ መድፎች ሚዲየም ሬንጅ ያላቸው ዛሬ እነ ኢራክ የሚመጻደቁባቸው አይነት ሮኬቶች፣ የአይሮፕላን ቦምቦች መስራት ተዘጋጅተናል። የለመንን ገንዘብም ቴክኖሎጂም ሰውም እዚህ አድርሰን አሁን ቴክኖሎጂው ከተዘረጋ ነገሩ ከተወጠነ በኋላ በገንዘብ ጦት መቀጠል ተሳነን። እያንዳንዱ መድፍ እንዲህ በቀላሉ የሚታዘዝና የምንተኩሶ ስላልሆነ ለመተኮስ የሚወሰነው ከአብዮታዊ ጠቅላይ መምሪያ ከኔ ነው። በቁሳቁስ እንትን እጥረት እና ይሄ ወደ ለየለት ሽንፈት እንዳያመራ በአስቸኳይ ይህንን ነገር መወጣት አለብን። ይቻላል። ብዙ ሰው ይህንን ቦታ ይመኛል፣ ሚሊዮን ይመኘው፣ ግን መሆን የሚችለው ምንም ሆነ ምን አንድ ሰው ብቻ ነው። እና እባካችሁን ከዚህ እንውጣ። በቆሎና እህል በሚገባ አምርተን ማንበላ ሰዎች ለፖለቲካ ስልጣን መንጠላጠል እንዴት እንደቀደም። እንግዲህ ወዳ ይህንን ህዝብ በየጊዜው ና እንደዚህ ሆኖልሃል ና እንደዚህ ሆኗል እያል መርዶ አርጂ መሆን አንችልም። ጓዶች፣ ሰውም ሊሚት አለው።
ስለዚህ ቀላል ነገር አይደለም እናወራው በቃል እንደሚደረገው በተግባር ነገር ግን ቀላል ነው ህዝቡ ከተሰል እንደውነት የሆነን ዋግ ብቻ ይበቃው ነበር ወይም ወሎ ብቻ ምንድነው ወሎ ውስጥ ምን አይ ተናገሩ ከወሎ የመጣችሁ ጓዶች እኛ ምን ፈልገው ይሳፓን ነው እኛ ምን ፈልገው ይደርግ ነው ታደር ነው እየተባለ አይደለም እንዴ በከበሮም የመጣውን ወያን የሚያሳልፉት ይሄን ያደረጀ ነው ህዝብ ነው ያነቃ ነው ህዝብ ይሄንን ገበራ መሸፈን የለብንም ኢሳፓ ከየት የመጣ ነው በዚህ ህዝብ ደምና በዚህ ህዝብ ትግል የተወለደ ፓርቲ አይደለም እንዴ ከፍተኛ አርሚ ነው በአፍሪካ ውስጥ የገነባ ነው ጓዶች ከፍተኛ አርሚ ስንት ሺህ ጀነራል ነው ያወጣ ነው መሳሪያውን አስረከቡ ተሸነፉና ሚስቶ ፍታቸው ወደ ሚስቶቻቸው አዞሩ ከዚህ በኋላ እንደገና ወደ እኔ ይሄ ነው የሆነው አይደለም ሁላችን ተስማምተን ስናበቃ ይሄ ነው የሶሻሊዝም ግቡ በገጠር ይሄ ፋይዳ አለው የህብረተሰብ ዛሬ ላይ ገነዘብ ይችላል ግን ማስገንዘብ የኛ ድርሻ ነው በደረቅ አላት ሳይሆን ከተግባርም ከጥቅሙም ነው በሚል አይነት መንገድ የፓርቲ ፕሮግራማችንና ያንዳንዳችን ህይወት ለዚህ ቆማል ብለን የተገዘትን ሰዎች ነን እዚህ አንድ እንትን ያደረጁን ከዚህ መለሰ ሰው የለም አይደለም ወይ እዚህ እኛ ነን ወሰን ነው የተወሰነ ሰው ወሰን ነው አይደለም የመንደርን ምስረታን ፋይዳ ምንድን በመሰረቱ ህዝብ ተሰባስቦ ነው የሚኖረው በሰለጠነው ዓለም ውስጥ በገጠርም ሆነ በከተማ እኛ እንደ አውሬ የትም ተበታትነ መኖራችን የኛን ሐላቀርነትና ህይወታችንን ደካማነት የሚገልጥ ነገር ስለሆነ ይሄን ገበሬ በአግባቡ ቀርብና ስልጣን ስናበቃ ለዚህ ዓላማ ለራስህ ህይወት መለወጥ ይበጃል ወይና ስለዳው ትክክል ነው አዎ ተብሎ ነው የተሰማራ ነው ሌሎችም እንደዚሁ ሁሉ ስለዚህ አንዱም ይሄ ነው እኛ በተለያዩ ምክንያቶች ጥራቶቻችን በነገሩን ጊዜ ነው ሰሳታችን የሚገባን ወይስ ደግሞ በመሰረቱ መስራት ትክክልን ትክክል አልሆነውን ነገር በተግባር አይተንና ራሱን ጠይቀና ተረርተን ነው ወይ ስለመንደርም በኢትዮጵያ ውስጥ ያለው አስተሳሰብ የተለያየ ነው በተለያየ ይሄው ገበሬዎች እዚህ አሉ ማከላችን ምንድነው አሁን ተሰማ ያለው ነገርና ሌላው ገበሬ ሊነጻጸር ይችላል ነው ወይ ይሄን ልተው ግድ የለም ይሄ እንደሱ እንደ ህብረተሰቡ እንዳከባቢ ሁኔታ እንደ ለምነቱ እንደ ግንዛቤው እንዳመራሩ የተለያየ ችግርና ቀራኒዎች እንዳለን ግልጽ ነው ግን ወያኔዎችን ያስነሳቸው የእንትን ነው ወይ ያምራቾች ህብረተሰብ ማህበር በማቋቋማችን ነው ወይ አንድ ሲንግል አምራቾች ህብረተሰብ ማህበር አለ ወይ ትግሬ ውስጥ ሙሉጌታ ንገረን አንድ መንደር በህብረተሰብ ማን ነው በመንደር ተሰባሰቡ ብለናል ወይ ለ15 አመት አንድ ገበሬ አንድ ሳንቲም ቀረጥ ወይም ደግሞ ግብር ጠይቀናል ወይ ወይም ደግሞ አንድ ሲንግል የአገር ውስጥ ገበያ ሰራተኛ ሄዶ ሲያበቃ አንድ ቁና ህል ከትግራይ ሸምቷል ወይ ይሄ ነው ወይ አሁን ቅራኔ ምክንያት ሆኖ ሲያበቃ ይወረሩን ስለዚህ እንመረጃችንም ግንዛቤያችንም መንሲው ምናምኑን በሚገባ ማጤን አለብን እኔ አይመስለኝም ይሄ በ1930 ዓመተ ምህረት በዚህ ምክንያት ነው የተወጋ ነው ወይ ነው ሙሉጌታ ጓዳና ጻፊ ነኝ ማቀው ያምራቾች ህብረት ስራ ማህበር በትግራይ ውስጥ ተቋቋመ የለም በተወሰነ ደረጃ ጥንስስ አምራቾች የምንለው ወደ ራያ ዘው አካባቢ የተቋቋመ ነበር ያም ሆኖ እድገት ደረጃ ላይ ደርሶ ይሄንን ጭቅጭቅና የዚህን ያሁኑን መንስኤ ያመጣ ይመስለኝ በሌላ መልኩ እኛ ሄደን ስናበቃ ትክክለኛውን ስራ እመሃሉ ተገኝተን ማስረዳት ስለማንችል ስለማንፈልግ ወይም ደግሞ ስላልደረስን በጎ ተግባራችንንና የኢትዮጵያን እድገትና የልምላሜ አቅጣጫ በአፍራሽ መልኩ ሲነገረው ገበሬው ባንዱ ወይም በሌላ ቦታ ተቀብሎ ሲያበቃል እነሱ መሳሪያ ሊሆን ይችላል ወይም ደግሞ በዚህ ምክንያት ክረስቱን እንጋባ እንችላለን በዚህ ነው ጋይድ ልንሆን የምንችለው እነሱ በፈለግ በከፈቱልን ፈር እነሱ በሚያቀርቡልን ሂስ ነው ያ ቢዮትና የዚች ሀገር ህልውና የሚመራው
እንደዚህ እኮ ነው እኮ ነገሩ እኮ። እና ሌላም ነገር ስላለ በጦርነቱ ባህሪው ውስጥ በሰዓትና በደቂቃ በሚለወጡ ነገር ውስጥ ወንበዴ የሚለውን ነገር ሁሉ አብረን ስናበቃ እሱ ይናገራል አልተነገረም። ስለዚህ የኢትዮጵያ ሚዲያ ውሸታም ነው። እንደዚህ ከተወሰደ ምን አይነት ፕሮፓጋንዳ እንደምንነዛ ሰው እንደውም ይሄ ሆነ ገና አልሆነውን ነገር ተሰበረ ሲሉ ሞተ ይያለ ሲያበቃ ቀደም እንደተናገረ ይቅርታ ይደረግልኝ አዲስ የኢትዮጵያ ባህል ነው በፍጹም ይሆናል ብለን ማንገምተው ነገር ነው ሱሪውን ያወለቃል ደሞ የታዘል ቡታንታው ማውለቁ ነው። እነተን ነው ማለት ነው። ትክሶም ራሱ ሊሉቹም እዚህ የተናገሩ ሰዎች ነገሩን ምናልባት በሚገባ ተረድተዋል ወይ ሁላችን ተገንዝበናል ወይ የሚል ስጋት አለብኝ። አንዳንድ ጊዜ ይህ አይደለም ይሉ ከመድረኩ የሚታየው አንድ ችግር አለባት ፕሬዚደንት ከርሶ ይሄ መድረክ ነፃ መድረክ ነው። ይሄ ሸንጎ ከፍተኛ የስልጣን አካል ነው። ከበላዩ የወከለው ህዝብ ካልሆነ በስተቀር የለውም የበላይ ባለሙሉ ስልጣን ነው። በፈለገው ጉዳይ አንስቶ ሊወያይና ሊወስን ይችላል ከሚለው ነገር እየተነሳ ይሄ መድረክ ነፃ ነው ይላል። ጥሩ። በአንድ በኩል ደግሞ የሀገራችን መፍትሄ የገጠመን ችግር መፍትሄን ፈልግ በነፃ መድረክ በነፃ ውይይት በሚባልበት ጊዜ ደግሞ አንዳንድ ሀሳቦች ሲቀርቡ ደግሞ እስቲ ይሄ መሬቱ ምንድን ነው? ጉድለት ካለው ከሆነ ጉድለቱ ታይቶ ውድቅ የሚሆን ከሆነ ውድቅ ይሆናል። ከመድረኩ ግን ሊኮነን አይገባም በቅድሚያ። ይሄማ ነፃ መድረክ አይደለም፣ እውነትም ነፃ አይደለም ማለት ነው። እኔ ቅድም ጓድ የኋላሸት ያለው እንደው ብደግፈው ለምሳሌ የፕሮፌሰር መስፍንን ሀሳብ እንውሰድ። በኢትዮጵያዊነቱ ሀሳብ ሰንዝሯል። የተሳሳተ ሊሆን ይችላል። የችና ሀገር አደጋ ላይ ሊጥላት ሊሆን የሚጥላት ነው ብሎ ሰው ሊያስብ ይችላል። ጥሩ። ዴሞክራሲያዊ መድረክ ከሆነ ቅድም እንደተባለው ይህን ነገር እስኪ ብትንትኑን እናውጣውና ደካማነቱን እንየው የሚል አቲቲዩድ አዝማሚያ ነው እንጂ መውሰድ ያለብን። ጓድ ፕሬዚደንት እርስዎ እዛ ተቀምጠው የዚህን ውይይት እንደው አቅጣጫውን በዚህ ነው መሄድ ያለበት የሚለውን ከመሩማ ነፃ መሆኑ ይቀራል ማለት ነው። ነፃ መድረክ አለበት እና ይሄ መስተካከል ያለበት ይመስለኛል። እና ጦሩን እየጣሉ የሚፈረጡትን ሰዎች ነው ጀነራሎች። ማረጋቸውን በመቀስ የቆረጥናቸው አሉ፣ ቂጣቸውን በሳንጃ ወገናቸው አሉ። በወታደር ፊት እሺ፣ እዚህ አባቴ ምናልባት በእርሶ አስተዳደር ምናልባት በእኛ አስተዳደር የኢትዮጵያ ሕዝብ የማያምንበት ሆኖ ከተገኘ ከኢትዮጵያ አንድነት በኋላ ተወያይተን እርስዎም እንደ አንድ ኢትዮጵያዊ በወታደርነት ደረጃው ያድራሉ ወይም ደግሞ የአገልግሎት ዘመነው ተቆጥሮ ጡረታን እንወጣለን። ምንድን ነው የምንፈራውታ? ከሀገር አንድነት አይበልጡም እርስዎ። ነገር ግን በአሁኑ ሰዓት ላይ የኢትዮጵያን ሕዝብ 50 ሚሊዮን ሕዝብ በደም ባህር ባግደው ቆስቆሰው በእርስዎ ኃላፊነት 18 ዓመት ሙሉ መርተው ሳያደላድሉ ሳያረጋጉ የኢትዮጵያን ህዝብ ለእሳት ዳርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር የቴዎድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለዎትም። ይህንንም እንደማያበላሹ አምናለሁ። እዚቹ እንደሚሞቱ እንጂ እንደ ሌሎች መሪዎች በኢሮፕ ውስጥ ላይ ይፈረጥጣሉ ብዬ እምነት የለኝም። እግዚአብሔር ምስክር ይሁን። ይህንን ህዝብ አጋርጠው ይሞታሉ አልልም። መንጌ ከሰው ወንበር ላይ ደርቀው እንደ ቋንጣ እንደሚቀሩ ለታሪክ እንደሚቀሩ አምንበዎታለሁ። ይሄንን ባያደርጉ ግን ታሪክ ይፋረደውታል። ያለውት ድል ይሄ ብቻ ነው። አሁን እኛ አድራችንን 3 ቀን ነው። ይሄም ታሪካዊ መስግደም ሁለተኛ ምን እንገናኝበት አይመስለኝም። እኔ እየጠበበ ይመጣል እየጨነቀ ይመጣል። እናንተ አይገባችሁም። ለሞት የተዳረገ ህዝብ ዳምኗል። ሞት ያደነዘዘው በልጅ ልጅ ስራ ነው። እኔ አሁንም ለሸንጎ በከፍተኛ ጥብቅ አደራ ማሳስበው ይሄ አንድ አይነት የፖለቲካ ጥይት እንጂ
አያግራችን አንድነት እና አሁን ያለውን የትጥቅ ግፊትና አመጽ ይመልሳል ተብሎ ባይታም እና በዚህ መልኩ ከኛ ከራሳችን ጀምሮ ህብረተሰቡም ተዘናክቶ አዲስ አበባ በጅንጀሮ እንዳይወራ ተነገ ጀምሮ ለትጥቅ ትግሉ መታገል የጦር ሜዳ ሁኔታና ሚሊተሪ ሲቹዌሽኑ እና ዛሬ እናንተን እዚህ ቁጭ አደረግንበት ምክንያት ነገ የሚጠብቀን ስራ ስላለ እና የነገው ቀን ምን እንዲሆን ሊሆን እንደሚችል ፕሬዲክት ማድረግ ስላልቻል መሆኑን ላስገነዝባችሁ እወዳለሁ። ምናልባት በዚሁ አካባቢ ውጊያ ይጀምራል እና እያንዳንዳችሁ እንግዲህ እዚህ ላይ ነው ያ ኢትዮጵያዊነታችን የምንመዘንበት እና የተናገርነውን ሆነን የምንገኝበት ቋሚም የሚያልፍም የሚታዘብበት ሁኔታ የሚታይበት ይሄ ነው። እነሱም በእውነት ለዴሞክራሲና ለሰላምና ለእኩልነት እንደሆነ የቆሙት ይህንን ስንል መቆም አለባቸው። ኢትዮጵያን ለመበተን እንደሆነ ይቀጥላሉ። ኢትዮጵያን ደግሞ ለመበተን እስከተቀጠለ ድረስ የኔ ግንባር እስከተበተነ ድረስ ደግሞ በበኩሌ ከኢትዮጵያ አንድነት ኃይሎች ጋር ትግሌን እቀጥላለሁ።